መራሹ ጀግናው የትግራይ ሰራዊት በድል እየገሰገሰ የፋሽስት የአብይ አህመድ ቅጥረኛ ሰራዊትና አድሃሪያንን እያሽመደመደ በፀሐይ ንጋት ዘመቻ በተለያዩ አውደ ግንባሮች በጀግንነት ድል እየተቀዳጀ ባለበት በዚህ ወቅት ሽንፈታቸው አግጦ ገሃድ እየወጣባቸው ያሉት የፋሽስት ተላላኪ ጀነራሎች ሲባል ሰምተው ከመርሳ ብሎም ከጋሸና ወደ ላሊበላ ለመገስገስ ለመቁረጥ አስበው ጉንዳን ሰራዊት ይዘው ቢገቡም በአይበገሬው ጀግናው የትግራይ ሰራዊት ወገባቸው ተሰብረው ለሞት አካል ጉዳትና ለሽሽት ተዳርገዋል። ሆኖም ግን የውርደት ካባ መልበሳቸውን ለመሸፈን የትግራይ ሰራዊት ደመሰስን፣ ጀነራሎች ማረክን ብለው በሐሰት ባለድል ለመምሰል ህዝብን እያጭበረበሩ መሆኑን በግንባሩ የሚገኙ የትግራይ ሰራዊት ከፍተኛ አመራሮች ይገልጻሉ። የፋሽስቱ ወታደሮችና ተስፋፊ ኃይሎች አላማም ኢላማም የሌለው ሰራዊት ወደ ጦርነት ማግደው ጋሸና ሲተኮስ ሸዋ የሚደርሱት የአብይ ቀልብ ጀነራሎች ያመጡት መሳሪያ አስረክበው መሸሻቸውን አመራሮቹ ያብራራሉ። እዚ እቲ ንሶም ሕዚ ዝገበርዎ ቆሪፅካ ነቲ ሓይልና ዛቢዕካ ናይ ምድምሳስ ዝገበርዎ ስራሕ ተጋድላይና ንሕና ካብ መጀመርያ ጀሚርና እንዳቆረጥና ኢና እንዳደምሰስናዮም መፂና እነሱ ያደረጉት ቆርጠህ አዛብተህ የመደምሰስ ስራ እኛ ከመጀመሪያውኑ እየቆረጥን እየደመሰስን ነው የመጣ ነው። እኛ በመሃላቸው ላይ ገብተን ቆርጠን እንደምንደመሳቸውም የእኛ ታጋዮች ያውቃሉ። ወልዲያ ስንዋጋ ኦሮሜዳ ቆርጠናቸው ነው ወደ ወልዲያ እየሄድን እየደመሰስናቸው። ቆቦ ስንዋጋም በቆቦና ብረዊት መሃል ዘግተን ነው የደመሰስናቸው። ሁሉም ግንባር ላይ እንደምንደመሳቸው ያውቃሉ። እንደማይደመስሱንም የእኛ ሰራዊት ያውቃል። ጠላት ሊቆርጠን ቢመጣም ቆርጠነው እንደምንደመስሰው ማንም እርግጠኛ መሆን አለበት። አንደኛ ዓላማ የላቸውም። የእኛ ታጋይ ግን አምኖበት ለዓላማው የተሰለፈ ነው። እነዚህ ጠላቶች የትግራይ ህዝብ ጠላቶች ናቸው። ካልጠፉ ህዝባችን በሰላም መኖር አይችልም። ናና ተጋላይ ግን አሚኑን ዕላሙ ነዞም ጸላእት እዚኦም ጸላእት ህዝቢ ትግራይ እዮም። እዞም ጸላእት እዚኦም ተዘጥፊናዮም ህዝቢ ትግራይ እዩ ነበር። ስለዚ እዚኦም ክነጥፎም ኣለና። ወደዚህ የገቡት እኛን ለመደምሰስ አልመው ነው። እቅዳቸው ጥሩ ነው። ባይ ዘ ወይ ወደዚህ መግባት ወደዚህ እንዳይሄድ ወደዚህ ማይሄድ ማድረግ ነው። ግን ይሄ ማድረግ ይሄ መፈጸም የማድረግ ብቃት ሊኖርህ ይገባል። እንዳልከው እነ መሐመድ ተሰማም እዚህ ገብተው ከደቂቃው ኋላ ነው የወጡት። ምክንያቱ እዚህ የምትከላከል አንድ ረጅመንት ነበረች። ሌላ ኃይል እስከሚገባት ከአንድ ረጅመንት ነው የተዋጉት። ስለዚህ ሌላ ኃይል ከገባ በኋላ ከአንድ ቀን መከላከል በኋላ ኦረድ በሙሉ ኃይላቸው አስርክቦን ነው የወጡት። መብጣታቸውም እኛ እንደ ጸጋ ነው ያየ ነው። ምክንያቱ የታጠቁት ታንክ አስርክቦ ነው የሄዱት። የታጠቁት ዝዙ አስርክቦ ነው የሄዱት። የታጠቁት ጥይት እኛ ለመምታት የታጠቁት ጥይት አስረክቦ ነው የሄዱት። እገን ደግሞ ይጠቀሙባቸው የነበሩ ተሽከርካሪዎች በሙሉ አስረክቦ ነው የሄዱት። ስለዚህ መምጣታቸው ለእኛ ሲሳይ ሆነ፣ ለእነሱ ደግሞ ደርሶ መልስ ሆነ። መሐመድ ተሰማ እኮ የት እንዳለ አይታወቅም አሁን። የተገነባው የትግራይ ሰራዊት ብሎም አሁን ያለበት አስተማማኝ ደረጃ ለጠላት ግልጽ አለመሆኑን የድሉ ግስጋሴ እያፋጠነው መሆኑንና ጠላት ሽንፈቱን ላለማመን ሲል ሐሰተኛ ፕሮፓጋንዳ ለመርጨት መገደዱን የገለጹት ከፍተኛ አመራሮቹ የትግራይ ሰራዊት ለሌላ ቀጣይ ድል በዝግጅት ላይ እንደሚገኝ ገልጸዋል። ሓደ ነገር ግን ዘይፈለጥና ነገር ዘለ አንድ ነገር ግን ያላወቁን ነገር ያለ ይመስለኛል። እኛ ወደ ሽምቅ ውጊያ ከገባን በኋላ የገነባነው ሰራዊት የመዋጋት አቅሙ፣ የመተኮስ አቅሙ፣ የመዋጋት ጽናቱ በጣም የሚያስደምም ነው። አምስት ቀን ነው የተዋጋው። ስድስተኛ ቀን ላይ ነው ውጊያው ያለቀው። አሁንም ቀጥሏል። ታጋዮቻችን ደከመን፣ ራበን፣ ጠማን አይሉህም። ሊሸነፍ የማይችል ሰራዊት ነው። አሁን ጠላቶቻችን የሆኑት ስንመራቸው ስለነበር ያውቁናል። የገነባነው የእኛን ሰራዊት ግን አያውቁትም። ትልቁ ችግራቸው ይሄ ነው። ክሽነፍ ዘይክእል ተጋድ ላይ ከም ዝሃነጥና ኣይፈለጡና ነዚህ ክመርሕ ዝኽእል ዓቕምን ብቕዓት ከም ዘለና ኣይፈልጡ እዮም። በተጨባጭ ይዘው ማቅረብ ካልቻሉ መዋሸት፣ እከለ ገደልን፣ እከለ ባረርን፣ እከለ ተደመሰሰ ብለው ነው ማይደል። የተደመሰሰ ሰራዊት መደምሰስ አይችልም። ትጥቁ ያስረከበ ሙት ሙሩክ ቁስለኛ የሆነ ሰራዊት ማርክ ያለሁ ማለት አይችልም።
مدرس محمد تسمى دي درسون ده نبر جواري وشوم نقولنا ترجن سنة وتعجوا سنة مساعة جودمو محمد تسمى كسراويتم قال توقعم ردي تلوولوني هدو لدا كأوتش مهونت مغلتش أسطون هدو لازم قاشنا بجاشنا الله